በሀገሪቱ የተለያዩ ክፍሎች ባሉ ዩኒቨርሲቲዎች የሚታየው በተመሳሳይ የእውቀት ዘርፎች ትምህርት የመስጠት አካሄድ መስተካከል አለበት ተባለ። የኢፌዴሪ የሳይንስና ከፍተኛ ትምህርት ሚኒስቴር ከተቋቋመበት ጊዜ አንስቶ እስካሁን ባለው 6 ወር የሥራ ቆይታውን በዳሰሰበት ወቅት እንደተነሳው የጠለቀ የእውቀት መሰረትን ለመገንባት ዩኒቨርሲቲዎች ተልእኮን በመከፋፈል በአንድ ዘርፍ ብቻ የሚያስተምሩና የሚሰሩ የልህቀት ማእከላት እንዲሆኑ ይሰራል ተብሏል። ያንዳንዱ ዩኒቨርሲቲ ትናንት የተከፈተውም የዛሬ 70 ዓመት የተከፈተው በሁሉም መስክ ግብአት ኖረው አልኖረው የሰው ኃይል ኖረው አልኖረው ነባራዊ ሁኔታ ምንም ሆነ አልሆነ ሁሉም በህክምና ሁሉም በኢንጂነሪንግ ሁሉም በሳይንስ ሁሉም በአይቲ ሁሉም በሶሻል ሳይንስ መክፈት ይፈልጋል። ይሄ ከተለያየ ፐርስፔክቲቭ ተገቢ አይደለም፣ ልክም አይደለም። ሰው ዩኒቨርሲቲዎችን በተልኮ ሰንጥቆ የመከፋፈል ከዛም ደግሞ የትኩረት ሴንተር ኦፍ ኤክሰለንሳቸውን እንዲለዩ አንዱ ግብርና ላይ ሌላው ህክምና ላይ ነው ሌላው ቅርስ ላይ ሌላው ሌላ ላይ ያተኮሩ ቢሰሩ ጥብስቅ ያለ ጥልቀት ያለው ምርምርም ማስተማርም መስራት ይችላሉ። የሚኒስቴር መስሪያ ቤቱ የስድስት ወር የሥራ ሂደትን በተዳሰሰበት በዚህ ወቅት የሥርዓተ ትምህርት ክለሳ፣ የትምህርት ፍኖተ ካርታ ዝግጅት እንዲሁም ድጋፍ የሚያስፈልጋቸው የህብረተሰብ ክፍሎችን ለማብቃት እየተሰሩ ያሉ ሥራዎች በመልካም ጎኑ ተነስተዋል። ለቴክኒክና ሙያ ተቋማት ተገቢው ትኩረት አለመሰጠቱና የገበያ ትስስር እንዲሁም የግብዓት አቅርቦት አለመሟላት ደግሞ በባለድርሻ አካላት እንደ ከፍተኛ ችግር ተነስቶ በመድረኩ ምላሽ ተሰጥቶበታል። መናውን ያያችሁ ነው የሸክላ ስራውንም ሌላውንም በአግባቡ በዘመናዊ ትምህርትና ስልጠና ተካቶ ስላልቀጠለ ነው እዛው የቀረው የድሮ ታሪካችን። ሶ ያ ባክግራውንድም ጠቃሚ ነው። ያንን ታሪክ ይዘን አሁን ዘመናዊ ስልጠና ይዘን ባጭር ጊዜ ወደፊት እንደምንሄድ ምንም ተስፋ መቁረጥ አይግባችሁ። ሚኒስቴር መስሪያ ቤቱ በዚህ አጭር የሥራ ጊዜ ውስጥ የተሻለ ለውጥ ለማስመዝገብ መጣሩን የጠቀሱት የመረኩት ተሳታፊዎች በከፍተኛ የትምህርት ተቋማት ላይ ባለፉት ወራት ሲታይ የነበረውን የጸጥታ ችግር ለመፍታት የተሰራው ሥራ ላይ ጥያቄያቸውን አንስተዋል። ሚኒስቴር መስሪያ ቤቱም የተሻለና ምክንያታዊ ወጣትን ለመፍጠር በተለያየ መልኩ እየሰራ እንደሚገኝ የገለጸ ሲሆን የሰላም ጉዳይ ግን ለአንድ አካል ብቻ የሚተው ስላለመሆኑ ነው ያመለከተው። መድረክ ፍጠሩ ብለን በየዩኒቨርሲቲው ያም እየተካሄደ ነው። ዩኒቨርሲቲዎች በጣም ብዙ የውይይት መድረኮች ፖለቲካል፣ ኢኮኖሚክ፣ ማህበራዊ የሆኑ ጉዳዮች ላይ እያካሄዱ ነው። ሐሳቡ በሐሳብ ምላሽ የሚያገኝበት ይሄ ነው የሚፈለገው ከዩኒቨርሲቲ የዲቤት እና የኮንቨርሴሽን መድረክ ነው የሚሆነው። በሎጂክ እና ክሪቲካል ቲንኪንግ ዴቨሎፕ የሚደረግበት ሰው ከዛ አኳያ ስራዎች እየተሰሩ ነው። የሳይንስና ከፍተኛ ትምህርት ሚኒስቴር በቀጣይ የትምህርት ፍኖተ ካርታ ጥናቱን ወደ ትግበራ ማስገባት፣ የቴክኒክና ሙያ ተደራሽነትና ጥራትን ማሳደግ እንዲሁም በሳይንስና ቴክኖሎጂ ዘርፍ ወደ ላቀ ደረጃ መሸጋገር ዋነኛ ቅዶቹ መሆናቸውን አሳውቋል። የከተማዋን ከፍተኛ ግብር ከፋዮች ብቻ እንዲያስተናግድ ታስቦ በአዲስ አበባ ከተማ አስተዳደር አዲስ የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ተከፍቷል። የቅርንጫፉ ጽሕፈት ቤቱ መከፈት የተሻለ የታክስ አስተዳደር ስርዓት እንዲኖር ለማስቻልና ግብር ከፋዮችን እንደየደረጃቸው በመመደብ ብሎም ባህሪያቸውን መሰረት ያደረገ ግልጽ፣ ፍትሐዊ፣ ውጤታማና በአጠቃላይ የታክስ አስተዳደሩ ከሚታማባቸው ችግሮች የጸዳ አገልግሎት ለማቅረብ እንዲቻል ነው ተብሏል። የዚህ አዲስ ቅርንጫፍ ጽሕፈት ቤት መከፈት የከፍተኛ ግብር ከፋዩ ማህበረሰብ ለረጅም ጊዜ ጥያቄ ሲያቀርብበት የነበረ ጉዳይ እንደነበር ተገልጾ በዚህም ጥያቄውን መመለስ ተችሏል ተብሏል። ከዚህ ባለፈ መዲናዋ የነዋሪዎቿን ማህበራዊ፣ ኢኮኖሚያዊና አስተዳደራዊ ፍላጎቶችን ለማሟላት የምትበድበውን በጀት ከራሷ ገቢ መሸፈን የሚጠበቅባት ከመሆኑ ጋር ተያይዞ ይህን ገቢ ለመሸፈን አሁንም የታክስ አስተዳደር ስርዓቱን ማዘመንና ለግብር ከፋዩ ህብረተሰብ ቅሬታ መንስኤ የሆኑ ችግሮችን በጥናት ለይቶ በትኩረት ሊሰራበት እንደሚገባ ተጠቁሟል።